ይህ መንግስት ከቀናት በፊት የሰብአዊ ድጋፍ አቅርቦትን ለማፋጠን እንደዚሁም በተገቢው መንገድ ለተጎጂዎች ለማድረስ እንዲቻል የግጭት ማቆም ውሳኔን ማሳለፉ የሚታወስ ነው። እስካሁን ድረስ እንግዲህ መንግስት በተለይ በትግራይ ክልልም ሆነ በሌሎችም ድጋፍ ለሚያስፈልጋቸው ዜጎች በአጠቃላይ ሰብአዊ ድጋፎችን ለማቅረብ እንዲቻል በርካታ ጥረቶችን ሲያደርግ እንደነበረ ይታወቃል። በተለይ ደግሞ በጦርነቱ በተለይ ከፍተኛ ጉዳት የደረሰባቸውና አካባቢዎች ለማገዝ ማህበረሰቡንም እንደዚሁ መሰረታዊ የሆኑ ድጋፎች እንዲደርሱት ለማድረግ ነበር ሲሰራ የቆየው። የአሁኑ የመንግስት ውሳኔም እንግዲህ የሰብአዊ ድጋፍ በተለይ ለተጎጂዎች በአግባቡ መድረስ የሚችልበትን ለዚሁም ደግሞ ፈጣን ሂደትንም ከተለመደው አይነት የድጋፍ አሰጣጥ ዘዴ ለየት ያለ ኢንተርቬንሽን ወይንም ደግሞ ጣልቃ ገብነት ስለሚያስፈልግ ያንን ለማፋጠን እንዲቻል ነው በመንግስት በኩል ይሄ ውሳኔ። የእርምጃ እንግዲህ ወደ ውጤት እንዲተገበር ደግሞ በመንግስት በኩል ሙሉ ቁርጠኝነቱ አለ። በወጣውም ውሳኔ ሀሳብ ላይ እንደተመለከታችሁት በማንኛውም ሁኔታ የዜጎች ደህንነት የዜጎች ሕይወት ቅድሚያ የሚሰጠው ጉዳይ ነው እና በመንግስት በኩል እስከዛሬ ብዙ ጥረቶችን ሲያደርግ ቆይቷል። ነገር ግን በተለያዩ ምክንያቶች ሲደናቀፉ እንደነበረ ይታወቃል። በተለይ ደግሞ በሌላኛው ወገን ሲሰነዘሩ የነበሩ ጥቃቶች አስፈላጊ የሆነ የሰብአዊ ድጋፍ ወደ ተጎጂዎች እንዲደርስ ለማድረግ እንቅፋትን ሲፈጥር እንደነበረ ይታወቃል እና አሁን በመንግስት በኩል ይሄ በተለየ ሁኔታ የወጣው የውሳኔ ሀሳብ ተቀባይነት ካገኘ በተለይም ደግሞ በሌላኛው ወገን ቁርጠኝነትንም ይጠይቃል ማለት ነው። የአንድ ወገን ብቻ ውሳኔ ሳይሆን ለዜጎች ሕይወት ቅድሚያ በመስጠት ሁሉም አካላት ተባባሪ ሊሆኑ እንደሚገባ በዚሁ አጋጣሚ ማንሳት ያስፈልጋል። በድርቅ የተጎዱት ዞኖች ላይ በአጠቃላይ እንግዲህ ስንመለከት ወደ 3.1 ሚሊዮን የሚሆኑ ዜጎች ናቸው ለድርቅ አደጋው ተጋላጭ የሆኑት። እስካሁን የተደረገውን ድጋፍ ደግሞ በምንመለከትበት ጊዜ በቅርቡ አስቸኳይ ድጋፍ በተለይ ያስፈልጋቸዋል ተብለው ተለይተው ለተቀመጡት ዳግም ከፍተኛ ሆነ አንገብጋቢ ድጋፍ ያስፈልጋቸዋል የተባሉት የቦረናና ምስራቅ ባሌ ዞኖች ውስጥ ወደ 254 ሺህ ኩንታል ምግብ ሊደርሳቸው ለማድረግ ተሰርቷል። ይህ እንግዲህ በፌዴራል መንግስት በኩል በአስቸኳይ ድጋፍ የቀረበበትን ሂደት ነው የሚያሳየው። በዚህም ሂደት ወደ 854 ሺህ የሚሆኑ ዜጎች ናቸው ተጠቃሚ እንዲሆኑ ለማድረግ የተሰራው። በአጠቃላይ ደግሞ የተቀሩት ወደ 1.8 የሚሆኑትን የተጎጂዎችን በተለመደው የአደጋ ጊዜ የድጋፍ መስጫ መንገድ በመጠቀም በሱ በኩል ድጋፉ እንዲደርሳቸው እየተደረገ ነው የሚገኘው። እስካሁን ድረስም በተለያዩ መንገዶች ሲገለጽ እንደነበረው ከተለያዩ አጋር ተቋማት ጋር በመተባበር የፌደራል መንግስት ክልሉን በአጠቃላይ በ40 ወረዳዎች ላይ ወደ 26 ሺህ ኩንታል የምግብ ድጋፍ እንዲደረግ ነው የተሰራው። ከዚህ ውስጥ እንግዲህ ቀደም ሲል እንዳነሳ ነው የውሃ አቅርቦት አንዱ ነው። በተጨማሪም ደግሞ የእንስሳት መኖም እንደዚሁ በጣም አንገብጋቢ ነው እና የእንስሳት መኖም የዚሁ የድጋፉ አካል ነው። በተጨማሪም ያው የውሃ አቅርቦትን የሚሰጡ ደግሞ 159 መኪኖች በ81 ወረዳዎች ላይ እየተንቀሳቀሱ በጣም አስቸኳይ የውሃ አቅርቦትን ለሚሹ ዜጎች ድጋፍ እያደረጉ መቆየታቸውን በዚሁ ማንሳት ያስፈልጋል። በተለይ ከኤችአር 6600 ጋር በተገናኘ ይህንን ሰነድ የተመለከተ ሀሳብ ለማቅረብ ነው። እንግዲህ በተለይ ባለፈው አንድ ዓመት ሁላችንም እንደተመለከት ነው ኢትዮጵያ ላይ በተለያየ መልኩ ጫና ለማሳደር የሚሞክሩ ብዙ እንቅስቃሴዎች ሲደረጉ እንደነበረ የሚታወስ ነው። በተለይ ያለፈው ዓመት ከፍተኛ የሆነ የህዝብ የመንግስትን ትልቅ ተጋድሎ የሚጠይቁ ብዙ ስራዎች፣ ብዙ ጫናዎች ሲደረጉ እንደነበር ከተለያየ አቅጣጫ ተመልክተናል። እንግዲህ አሁንም ደግሞ በኢትዮጵያ የውስጥ ጉዳይ ጣልቃ ለመግባት በተለያየ መልኩ ደግሞ ይህንን የሉዓላዊነት እሳቤም ወደ ጎን የሚያደርጉ በተለይ ደግሞ የኢኮኖሚ ማህበራዊ ጫናንም ጭምር የሚያሳድር ሰነድ መሆኑን ይሄ መመልከት ይቻላል። በውስጡ በጣም ብዙ ዛሬ አይደለም አድሮ ነገ ሀገራችንን ሊጎዱ የሚችሉ ብዙ ማዕቀቦችን በውስጡ የተካተቱበት ነው እና ይሄ ሰነድ እንግዲህ በተለያየ መልኩ አሁንም ግፊት እየተደረገበት ሀገራችን ላይ የሚፈጠሩ የፖለቲካ፣ የኢኮኖሚ፣ ማህበራዊ ግፊቶች ማንጸባረቂያ መሆኑን መመልከት ይቻላል። እንግዲህ ይሄ ሰነድ በሰሜኑ የሀገራችን የጦርነት ወቅት ላይ ትክክለኛ አጥፊ ማን እንደሆነ ያለየ ነው። አንደኛው ነጥብ ይሄ ነው።
አጥፊው ማን እንደሆነ በዜጎች ላይ ትልቅ ጉዳትን ሲያደርስ የነበረው ማን እንደሆነ በትክክል ሳይለይ የተቀረጸ ሰነድ መሆኑን በግልጽ መመልከት ይቻላል። በሌላ በኩል ደግሞ በጦርነቱ ሳቢያ በጣም ከፍተኛ ጉዳት የደረሰባቸው በተለይም የአማራና የአፋር ክልሎች በጦርነት ጉዳት የደረሰባቸው የክልሎቹንም ዜጎች እንደዚሁ ስቃይ ጭምር ወደ ጎን ያደረገ ነውና በተለያዩ ምክንያቶች ይሄ ሰነድ ፍጹም ተቀባይነት እንደሌለው ማንሳት ያስፈልጋል። በሌላ በኩል ደግሞ እንደ ሀገርም ስንመለከተው የአንዲት ሉዓላዊት ሀገር የውስጥ ጉዳይ ላይ ጣልቃ ለመግባትና ጫና ለማሳደርም ያለመ በመሆኑ በእነዚህ ዋና ዋና ምክንያቶች ይሄ ሰነድ ፍጹም ተቀባይነት የለውም።